አስተማሪው ተሳስቶ ተሳስተዋል ለሱ ከኔ በላይ ነው የምታቆ ብሎ አባረረ። ማንም ሰው ከህግ በላይ ሊሆን አይችልም። ሲጀመር ህግ ብሎ ነገር የለም እዚህ። እኔ ፖሊስ ነኝ። የብዙ ፖሊሶች ችግር ምን እንደሆነ ታውቃለህ? ዝም በል። ከምናጣው ይልቅማ የምናገኘው ነው ይበዛው። ተራና ተርታ የሆነ ጉዳይ ውስጥ እየገባ ነው። አታስረዳኝ። አንተ ልጅ ገና 14 ዓመት ያልሞላ ልጅ እኮ ነህ። እማ ህፃን እኮ አይደለሁ። ያለፈው መርሳት የሚችሉት የወደፊቱን የሚያውቁት ብቻ ናቸው። በአባቴ ጉዳይ አንቺም ዳግም ተስፋ የቆረጣችሁ ትመስላላችሁ። እንዳትቀልድ፣ ይሄ ጨዋታ አይደለም። ውሃ እሺ፣ ጠብቀኝ። እንደተሰጠ ካመንክ እንዳለ ትረዳል። ሁሌም ጠንካራ ሰው ጠንካራ ማንነት አለው። ለእኔ ደግሞ ማንነት አንድ እውነት ነው። ያ እውነት ማንነት ነው። እውነቱን ስናውቀው እንበረታለን። ሺ ፈተና ሺ ጎበዞችን ያፈራዋል አይደለም የሚባለው? ማረክ ስጦታዬ